የኔታ ቤት ዶክተር ግንባሩ ገብረ ማርያም ይባላለሁ። የአምሮ ህክምና ስፔሻሊስት ነኝ። በአምሮ ህክምና ስፔሻሊስትነት ለ26 አመት ሰርቻለሁ። በህፃናት ላይ አስገድዶ መድፈር የሚለው ነገር ትንሽ አይመጥነውም አባባሉ። ወሴቶች በአባታቸው ይደፈራሉ ወይ ደግሞ በዚህ በኮሮና ጊዜ ተደፈረ ሲባል ማስ ሚዲያ ላይ በጣም ከፍተኛ የሆነ ሽብር ከፍተኛ የሆነ ነገር ነበር። ብዙ እንደዚህ አይነት አደጋዎች የሚደርሱት እንግዳ በሆነ ሰው ብቻ አይደለም፣ በአብዛኛው ግን በሚታወቅ ሰው ነው። ከሰለባነት ወደ ሰለባ አምጪ ማን ነው ሰለባ አድራጊነት ወደዛ ሊለወጡ ይችላሉ። ትምህርት ቤት ልጆች መጠበቅ አለባቸው። ሆዳቸውን ያማቸዋል፣ በርግጥ ያማል። ግን ወላጅ በየቦታው እንትን ይወጣል ማለት ወጪ ራጅ እንደሳለ አልትራሳውንድ እንደሳለ ምን ይላል ምንም ነገር አይታየም። ቤተሰብ ለልጁ መንገር ያለበት ያ ቦታ ማንንም ሰው መንካት እንደሌለበት ለማንንም ሰው ማሳየት እንደሌለበት። እድሜ ደግሞ አይለይም። ቀደም ብያለሁ ከ15 ወር አመት አላልኩም፣ ከ15 ወር እስከ 82 አመት እድሜ በዛ ክልል ውስጥ ነው ታየው። የወር አበባ ተከስቶባት ከዚህ በፊት የተገረፈች የተመታች አለች። እሷም ደነገጠች፣ ፕላስ ተገረፈች። ዋይ የፖሊስ አባላትም መሰልጠን አለባቸው። ህብረተሰቡ በአጠቃላይ ኃላፊነት አለው ይሄንን ነገር ለመከላከል። እዚህ ላይ የትምህርት ቤት ሚና በጣም መጥቀስ አለብን። አንዲት ሴት ዝም ብሎ ሲያንከራታት ወይ እንትን ሊላ ሲትልል አንዳንዱ የሚያልፋለ። እነዛም ሰዎች መታከም አለባቸው እንጂ ህብረተሰብን ማጥቃት የለባቸውም። እንደ እድሜያቸው ሁኔታ ወሲባዊ ትምህርት፣ የጾታ ትምህርት ቤተሰብ ማስተማር አለበት፣ መንገር አለበት። ግራ ይጋባሉ። የፌስቡክ ቻናላችንን ተከታተሉ። ዩቲዩብ ቻናላችንን ላይክ፣ ሰብስክራይብ፣ ሼር ማድረግ እንዳትረሱ። ሰላም። የኔታ ቤት